It's my life. ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በእያላችሁበት እንግዲህ በአለም ዳርቻ ሁሉ ሰላምታዬ ይደርሳችሁ ዘንድ በአክብሮት እጠይቃለሁ። ሰላማችሁ ብዝት ይበልልኝ። ሰሞኑን እንግዲህ እኔም በቪዲዮ ጠፍቻለሁ። እናንተም የት ገባች? ምን ሆና ነው? ማርታ ምን አገኛት ብላችሁ አልጠየቃችሁኝም። ያው በቪዲዮ የጠፋሁበት ምክንያት እንደምታውቁት ሀገራችን በአሁኑ ሰዓት ላይ በምጥ ላይ ትገኛለች። ብዙ ልጆቿ እርስ በርስ ችግር ፈጥረዋል እና እጅግ በጣም አዝኜ ነበረ። ግን በማዘን በመተከዝ ምንም ነገር ለውጥ አይገኝም እና ያው እኔም ያለሁበት ምክንያት ያለሁበት ቦታ ሀገራችን መፍትሄ የሚሰጥበት ቦታ ላይ አይደለም ያለሁትና ለምን ወደ ራሴ ተመልሼ በቻናሌም ሰላምን እንዲሁም ደግሞ በውስጤም ሰላምን፣ ፍቅርን፣ ጸሎትን በማንገስ ወደ ፈጣሪ ለመዞር ወስኜ ከዚህ ከዛሬው ዕለት ጀምሬ እንደዚህ በቪዲዮም በመንጣት በተለያዩ ፕሮግራሞች በመከሰት ወደ እናንተ አብረን ዘና ፈታ እንላለን ማለት ነው። ስለምትከታተሉኝና ስለምታዩኝ እንዲሁም ደግሞ ጠያቂዎቼ በውስጥ መታችሁ ማርቲ ምን አጋጠመሽ? ምን ሆነሽ ነው? አረ ዛሬ አልሰራሽም፣ ዛሬ እኮ አልመጣሽም ብላችሁ ሳፖርት ለምታረጉኝ ለምትጠይቁኝ ጠያቂዎቼ ክብር ይስጥልኝ። እንግዲህ ዛሬ የመጣሁበት ለምለም እንግዲህ ትናንትና በራሷ አንደበት ባትናገርም በተለያዩ ሜሴጆች ለምለም ልታገባ እንደሆነ ተሰምቷል ማለት ነው። እንግዲህ ያንን የተመለከተ አስተያየቴን ይዤ መጥቻለሁኝ። ለምለም ከወር ወይም ከ15 ቀን በፊት እኔ አሁን ላይ ዝግጁ አይደለሁም እያለች ነበረ ለትዳር ማለት ነው። እና እንግዲህ ዛሬም ከአንደበቱ አልሰማንም ግን ያው በቀልድም ይሁን በእውነት ታገባኛለህ ስትለው አዎ ብሏታለሽ ብለው ያወልዶ ልጅ ማለት ነው። በእርግጥ በሱ ፍቅር አለመማረክ አይቻልም። እና በዚህ ዙሪያ እንግዲህ ፍትፈታ፣ ወሬ፣ ቡጨቃ ምንም ምንም ይኖራል ማለት ነው። አብራችሁኝ በመሆን ቆዩ ላለውኝ ወደ ፍትፈታው እንሄዳለን ማለት ነው። አብራችሁኝ ቆዩ። ያ እንግዲህ ለምለም በተለያዩ ገጾቿ ላይ ወንድ ላይ ያላትን ጠንካራ አስተሳሰብ አሳይታናለች፣ ለእኛም ትምህርት ሆናናለች። በተለይ ላላገባችሁ፣ በተለይ ትዳር ላልመሰረታችሁ፣ ወደፊት ግን እቅዱ ላላችሁ ሴቶች በእርግጠኝነት አርአያ እንደምትሆናችሁ አልጠራጠርም ማለት ነው። እኛን ደግሞ ከትዳራችን ብንማርም ለወደፊት ምን አይነት ወንድ መቅረብ እንዳለብንም አሳይታናለች ማለት ነው። ያው አላርቲክ ተመልሶ እንደገና ሙ እያደረገኝ ነው ማለት ነው። ቅር እንዳይላችሁ ማለት ነው። ፍስ ልባችሁ እንዲሁ ነው ሙሎ። በቃ ሰሞኑን ደግሞ ተባብሶብኛል። ያው ብስጭቱ ምኑም ምኑም ተክሎ ሰላሜን የሚነሳኝ አንድ የአላርጂክ በሽታ አለብኝ ማለት ነው። በቅዝቃዜ በተለያዩ ሽታዎች በተለያዩ ስናደድ ራሱ ይነሳል እና በዛ ምክንያት ተነስቷል እና አሁን እየበጠበጠኝ ነው ያለ። ያው አፍንጫ አካባቢ ነው ዛሬ። አንዳንድ ጊዜ አይኔም በሙሉ የሚያሳሸኝ ጊዜ አለ እና እንደዚህ ነው እንግዲህ ይህንን ያነሳሁበት ምክንያት ወይም በዚህ የመጣሁት እንግዲህ ለሌሎቻችንም ትምህርት ይሆናል ብዬ ስላሰብኩ ነው። ሌላው ደግሞ ሰሞኑን ያው ርዕሴ ለምለም ትሁን እንጂ ለምለም እንግዲህ መልካም ትዳርን እመኝልሻለሁ። ልጁ ብቁሽ ነው፣ እንደውም ሲበዛብሽ ነው። እጅግ ማራኪ ልጅ ነው። እውነቴን ነው የምልሽ፣ ደጋግሜ ባየው እኔም ፍቅር ሊይዘኝ ይችላል ከልጁ ማለት ነው። እና እጅግ በጣም የሚማርክ የሆነ የሚገባ ነገር ያለው ልጅ ነው እና ሳትቀደሚ
የተለያዩ ሴቶች እንግዲህ በሚዲያ ከአንቺም ጋር ቢሆን ያውታል እና የእኛ ልጆች ደግሞ ከሴት ጋር ነው ብለው የሚምሩ አይደሉም። እና ቶሎ ብለሽ ቀመሽ አርገሽ ይዘሽ ጥፊ ማለት ነው። እና ያው ሽርሽሩን እያረጋችሁ ነው በደቡብ ክልል አርባ ምንጭ ምናምን ያው አያለው ሃይላይት እና አሪፍ መዝናናት እያረጋችሁ አሪፍ ጊዜ አሪፍ ታይም እያሳለፋችሁ እንደምትገኙ ያው በፊትሽ በተለያዩ ነገርሽ እያየን ነው። አንዳንዶቻችሁ ደግሞ ያው አስተያየት የምትለግሷትም አላችሁ። እባካችሁ ለራሱ ሰው ስለ ሕይወቱ ራሱ ነው የሚያውቀው። ምን አይነት ወንድ ያስፈልጋታል የሚለውን ምናልባት አስተያየታችሁን ስጡኝ። እኔ ላገባ ነው ይሄንን ልጅ ብላ ከመጣችሁ አስተያየት ስጡ። ግን ተነስተን ዝም ብለን በዘፈቀደ እኛ ሳትጠይቀን ሳይጠይቁን የእርጎ ዝንብ ይመስጥልቅ ብለን አይ ለምለም ይሄ ትንሽ ልጅ ነው ምናምን የምትሉ ቁጭ ብላችሁ እኮ አላዋለዳችሁም፣ ለምለምን አላዋለዳችሁም፣ እሱንም አላዋለዳችሁም። ስለዚህ ለምለም ምናልባት በሰው ሀገር ጊዜዋን ስላሳለፈች በስራ በሸክም በተለያዩ ነገሮች ስላሳለፈች ያ ሰውነቷ ጠንካራ እና በጣም እድሜዋ ሊሄደ ሊመስላችሁ ይችላል። ግን ይች ልጅ እንደ እኔ እንደማስባት ትልቅ አትመስለኝም። እና እሱም ደግሞ ወንድ ልጅ 20 ዓመት ከሞላው ኧረ ለአቅመ አዳም ከደረሰ ወንድ ልጅ ትንሽ አይደለም። ስለዚህ እሱ ካመነበትና ከወደዳት መቀጠል ከቻለ ከእሷ ጋር እናንተ ምንም የሚያገባችሁ ነገር የለም ማለት ነው። ስለዚህ ለምለምዬ መልካም ጋብቻ ብያለሁ። ሙሽርዬ አይበልሽ ከፋ፣ ሙሽርዬ አይበልሽ ከፋ፣ ሁሉም ያገባል በየወረፋ ብዬልሻለሁ። እንግዲህ ያው ለምለምዬ እንግዲህ በዚህ አመት መስከ ጥርም ሊሆን ይችላል፣ ከዛም በፊት ሊሆን ይችላል። እንግዲህ ሰርጉን ጥቆረጣ ሽማግሌ ተልኳለ። ስለዚህ እንግዲህ የቀን ቀጠሮውን ደግሞ እንሰባና እንዘጋጃለን ማለት ነው። በአጃቢነት በሚዜነት እኔ ጋር በእንትን በቁመት ሳንመጣጠን እንቀራለን ብለሽ ነው? ያው ትንሽ ሰፋት እንደሆነ እንጂ በቁመት ሳንመጣጠን አንቀርም፣ ብዙም ረዥም አይደለሽም። እና ለማንኛውም ያው ለአጃቢነትም ለሚዜነትም ከመረጥሽን እንግዲህ እንዘጋጃለን። ያው ቬሎ እንትን ምንድነው ቬሎ አይደለማ እንትን የሚለብሰው ምንድነው የሚባለው ሚዜ ምንድነው የሚለብሰው የሚዜ ልብስ ነው አይደል የሚለብሰው። ስለዚህ እኛም በቃ የሚዜ ልብስ እናዘጋጃለን። አጃቢም ካረግሽን መቼም አበባ መታኝ እንደማታረገኝ ተስፋ አረጋለሁ። እና ለማንኛውም እዘጋጃለሁ ማለት ነው። ስለዚህ በጣም ደስ ይላል። የሀገሬን ልጅ ነው ወገቤን ጠበቅ አድርጌ ነው የምንዘረሻ። አይዞሽ የወልዲያውን ልጅ ማለት ነው። እና በእርግጠኝነት ከእሱ ልጅ ፍቅር እንደያዛት ነው እኔ የተረዳሁት። አይነ ውሃዋን ማለት ነው። ፍቅር ያላቸው ማለት የእውነተኛ ፍቅር ያለው ሰው ከአይነ ውሃው ትረዳላችሁ። እና ለምለም ፍቅር ይዟታል ከልጁ ማለት ነው። ስለዚህ እኛ ተይም አልናት በይም አልናት ከልጁ ጋር አንድ መሆኗ አይቀርም ማለት ነው። ስለዚህ በይ እና ይሙቅልሽ ቤትሽ ነው የምንላት። በርቺ፣ ጠንክሪ። ምርጫሽ አሪፍ ነው፣ ግን የምትኖሪበት መሆን አለበት። ስለዚህ በእርግጥ ጊዜ ወስደሽ አስበሽ የራስሽን ሰው እስክታገኝ መታገስሽ ራሱ ለእኔ ትልቅ ሴት እና አርያ እንዲትሆኝ ያደርግሻል ማለት ነው። ስለዚህ በርቺ ነው ምልሽ። ሌላው ሲቀጥል ብርሃንና አብርሽ ወይም አብርሽ የቄራው ማለት ነው እንግዲህ ሰሞኑን ምልልስ ላይ ናቸው። የቪዲዮ መልስ ምት ጀምረዋል ማለት ነው። እንግዲህ ያው ጋብቻ ሲነሳ ለምለም እነሱንም አነሳው ማለት ነው። በዛው ለምን መሰላቸው ያነሳዋቸው አንዴ ያ እንግዲህ እነሱን ያነሳውበት ምክንያት አለኝ። ለምን መሰላችሁ ያው ስለ ጋብቻ ሲነሳ አብርሽ ማነሽ ብርሽ ወደድኩ ብላ እያለች ነበረ አብርሽን ማለት ነው። እንዴት አስታውሳላችሁ? ሚዚ እንትኑን ሸሚዙን ይዛ እያለች እየማገች ምናምን በጣም ነበረ እንትን እያለች የነበረው እና አሁን ኢትዮጵያ ስትገባ እስኪ ስትጠየቅ በቪዲዮ
ድንቃ ድንቅ ቤት እያለች ማለት ነው ያለችው ስሙ። በጣም ትገርማለች። እንግዲህ አብርሽ ማነው አብርሽ አብርሽን ተውሽው አብርሽን ረሳሽው አብርሽ መጣልሽ ነው ምናምን ሲሏት አብርሽ ማነው ነው ያለችው። አያችኋ ይሄን ያህል ነው እና አስቸጋሪ ነው። እና እንግዲህ ሰው የፊቱን ብቻ ሳይሆን የኋላውንም ማስታወስ አለበት ብዬ አስባለሁ። እና እንግዲህ ብርሽ ኢትዮጵያ ስገባ አብርሽን ከምነ መፈጠሩ ረስተዋለች ማለት ነው። አብርሽ ደግሞ እንደዛ አቅፍ አድርጎ ሽኝት አድርጎ ሸኝቶ አሁን እንደዛ ስትልበት ኦ እያለ ነው። እና የምር የወዳት አልመሰለኝ መሰለኝ ሳይሆን የእውነት እንደሚወዳት ነው። ተንጨረጨረ እኮ እንዲህ ወንድ ልጅ እንደዛ ሚዲያ ላይ ወጥቶ ከሆነ የሆነ ነገር አለ ማለት ነው። የሆነ ነገር አለ አብርሽ፣ ውስጥህን መገምገም መላልሰህ ማለት ነው። ምክንያቱም እንደዚህ ዝቅ ብሎ ራሱ ማውራት አዎ ምክንያቱም ዝቅ ብሎ ማውራት ራሱ ውስጥ ያስገመግማል። ስለዚህ ራስህን ገምግም። እንግዲህ ምን ተባብላችሁ እንደሄደች ባላቅም፣ ብርሽም ትንሽ ያው አብረሹ እስካሳለፍሽ ድረስ በአብረሽ እጅ እንደነበርሽ ምናምን ያንን ሁሉ በአንዴ ውድቅ ምንድነው አመድ ከምታደርጊ ያው ቀስ በቀስ ማለማመር ትቺ ነበረ። ግን ሌላ ስታገኝ ወደ ሌላኛው እንደው ምንም ሳቲ ዋዜን ቀጥቀኝ ሳቲ ልጥፍ አልሽርሽና እና አብርሽ ደግሞ ይሄ ነገር ቦክስ ቢያገኘው ማን ነው እንትና ድንቁን ማለት ነው ያገኙ በቦክስ አላት። ደግሞ የሚጠራው ስም አለማነ ማን ያለ እውነት? እስኪ ምንድን ነው ብሎ አንተ ስሙኒ እያለች ምንድን ነው ያልከው? ሲጀመር እንደሱን ምንድን ነው ያለ? ቢቸግር ነው ያለ። እና ለማንኛውም በጣም ነው ያሳቀኝ የአብርሽ መልስ ነው ያሳቀኝ። ወይኔ እና በቃ አብርሽ ራስህን ገምግም። የምትወዳት ከሆነ መጀመሪያም ሳትሄድ በፊት እውነተኛውን ነገር ማሳቆን ወቅ ነበረብህ ብዬ አስባለሁ። ምክንያቱም ይህ ሚዲያ ነው እንጂ አላውቅም ውስጣችሁን ብዙዎቻችሁ። በነገራችን ላይ ማለት ነው እዚህ ዩቲዩብ ላይ እንደዚህ መጥተው ሲያወሩ አንዳንድ ጊዜ እውነት ይመስለኝ ነበረ፣ ግን ውስጥና ውጫቸው አንድ አይነት አይደለም ሰዎች። እና ያው እኔም እየተረዳሁ መምጣት ጀምሬያለሁ። በፊት እንኳን ዝም ብዬ ነበርኩኝ። እና ያው እናንተ ደግሞ እንግዲህ የገጠር ልጅ ገገማ ነው ሸገጤ ነው ትላላችሁ። እና ሳገጤው ማን ሊሆን እንግዲህ እሱ ያውቃል፣ እኛም እግዜር አለን። እና እንግዲህ ያው እንዲህ ነው የዛሬው ቆይታ ይህን ይመስል ነበረ። ያላገባችሁ ተጋቡ፣ ወለዱ። በቃ እኛ ደግሞ ልጆቻችን እናሳድግ ባል ከልዊ ወልይ ብለናል። ለማንኛውም የዛሬ ቆይታ ይህን ይመስል ነበረ። አብራችሁ የቆያችሁ ይመቻችሁ ብያለሁ። ባይ ባይ።